ሰላም ሰላም፣ ውድ የቻናላችን ቤተሰቦች፣ ሀመድ ይባላለሁኝ። ዛሬ ደግሞ በአዲስ ፖርሽን ነው የምንማረው፣ ሪሌቲቭ ቬሎሲቲ ኢን ዋን ዳይሜንሽን የሚለው ማለት ነው። እስካሁን ድረስ እያየን የነበረው ምንድን ነው? ዋን ዳይሜንሽን ነው፣ ወይንም ኤክስን ወይንም ዋይን ነው ስናይ የነበረው። ኤክስን እንግዲህ ከዚ ቀደም ስናወራ እንደነበረው አክሰለሬሽን፣ ቬሎሲቲ፣ ዲስፕሌስመንት ስንሰራ እንደነበረው ኤክስን ፖዘንትን ኤክስን በዋን ዳይሜንሽን ነው ስናይ የነበረው፣ ኤክስ ፓርትን ማለት ነው። እንደዚህ ደግሞ ፍሪ ፎልን ስናይ እንደዚሁ ዋይ ፓርትን ብቻ ነበር ስናይ የነበረው። ያ ማለት እስካሁን ድረስ እያየን የነበረው ዋን ዳይሜንሽናል ሞሽን ነው ማለት ነው። ሁለቱንም በአንድ ላይ አይደለም እያየን ያለ ነው ማለት ነው። ስለዚህ ሁለቱንም በአንድ ላይ ለወደፊት የምናየው ነገር ነው ማለት ነው። እና ሪሌቲቭ ቬሎሲቲ ኢን ዋን ዳይሜንሽን የሚለው የመጨረሻው ፖርሽን፣ ሞሽን ኢን ዋን ዳይሜንሽን ከሚለው የመጨረሻው ፖርሽን ነው የምንመለከተው ማለት ነው። እንግዲህ በዋን ዳይሜንሽን ላይ ያለ ፓርት ማለት ነው፣ የትምህርት ክፍል ማለት ነው። ሪሌቲቭ ቬሎሲቲ ማለት ነው ስንል በቀጥታ በአማርኛ ትርጉመው ከተባለ አንጻራዊ ፍጥነት ወይም አንጻራዊ ቬሎሲቲ ተብሎ ሊገለጽ ይችላል። ያ ማለት አንዱን ከሌላ አንጻር ማነጻጸር ማለት ነው። ልክ እንደዛ ማለት ነው። ልክ ሪሌቲቭ ቬሎሲቲ አንጻራዊ መገኛ ምናምን እንደሚባለው ማለት ነው። እና ሪሌቲቭ ቬሎሲቲ ማለት ነው የሚለውን ዛሬ እናያለን ማለት ነው። አብራችሁን ቆዩ። ምንድን ነው? ኢን ዚስ ሴክሽን ዊ ዊል ዲስከስ ዘ ሪሌቲቭ ቬሎሲቲ ኦፍ ቱ ኦብጀክትስ ሙቪንግ ኢን ስትሬት ላይን ነው። ምክንያቱም እስካሁን ድረስ እያየን የነበረው በስትሬት ላይን ሞሽን ነው እያየን የነበረው። ሁለቱ ኦብጀክቶች በስትሬት ላይን ላይ የሚጓዙ ከሆነ ኢን ዘ ሴም ኦር ኢን ኦፖዚት ዳይሬክሽን ነው። ምንድን ነው? በተመሳሳይ ዳይሬክሽን ሁለቶቹ ኦብጀክቶች ማለት ነው የሚጓዙት፣ ወይንም ደግሞ በተቃራኒ ዳይሬክሽን ሲሄዱ የሚኖራቸውን ሪሌቲቭ ቬሎሲቲ ካልኩሌት እናደርጋለን ማለት ነው። ዘን ዌን ዘ ሪሌቲቭ ቬሎሲቲ ኦፍ በዲ ኤ ኢዝ ዲስክራይብድ ዊዝ ሪስፔክት ቱ አናዘር በዲ ቢ ማለት ነው። እንግዲህ የኤ በዲ ኤ ወይንም ኦብጀክት ኤ አለ። ያ የኦብጀክት ኤ ቬሎሲቲ ከማን አንጻር? ከቢ አንጻር ሲገለጽ ምን ተብሎ ይገለጻል የሚለውን ነገር ስናይ ምንድን ነው? ዘ ቬሎሲቲ ኦፍ ኤ ሪሌቲቭ ቱ ቢ ወይንም ዘ ሪሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ ተብሎ ይጻፋል ማለት ነው። በእንትን ደግሞ በሲምቦሊካ ልክ እንደዚህ ማለት ነው። ዘ ሪሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ ተብሎ የሚጻፈው ልክ እንደዚህ ማለት ነው። ቪ ኦፍ ኤ ቢ ቪ ኤ ቢ ብለን እንጽፈዋለን ማለት ነው። ዘ ሪሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ ብለን እንገልጸዋለን ማለት ነው። ሌላው በአጠቃላይ ምንድን ነው? ኢንጀነራል ዘ ሪሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ ማለት ይሄ ማለት ነው። ኤ ሪሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ ማለት ይሄ ነው ብለናል። ወይንም ዘ ቬሎሲቲ ኦፍ ኤ ሪሌቲቭ ቱ ቢ ተብሎ ሊገለጽ ይችላል ማለት ነው። እንግዲህ ከላይ እያወራ ነው ማለት ነው። ኢዝ ጊቭን ባይ ቬክተር ኢኩዌዥን ነው የሚለን። እንግዲህ ይሄ ዘ ሪሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ በኢኩዌዥን ደረጃ ምንድን ይሆናል የሚለውን ነገር ስናይ ልክ እንደዚህ ነው የሚሆነው። ዘ ሪሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ ማለት ቬክተር ቬሎሲቲ ኤ ማይነስ ቬሎሲቲ ኦፍ ቢ ማለት ነው። ቬሎሲቲ ኤ ማይነስ ቬሎሲቲ ኦፍ ቢ ማለት ነው። ሲንስ ዚስ ኢኩዌዥን ኢዝ ቬክተር ኢኩዌዥን ነው የሚለን። እንግዲህ ይሄኛው ምንድን ነው? ቬክተር ኢኩዌዥን ስለሆነ ዳይሬክሽን ይወስነዋል ማለት ነው። ስለዚህ ዳይሬክሽን የሚወስነው ከሆነ በተመሳሳይ ዳይሬክሽን በሚሆኑበት ጊዜ ይህን ኢኩዌዥን እንጠቀማለን ማለት ነው። በተመሳሳይ ዳይሬክሽን በሚሆኑበት ጊዜ ይህንኛው ኖርማል ስንትስ አንለው ማለት ነው። ያ ማለት ሁለት ኮንዲሽኖች አሉ ማለት ነው። የመጀመሪያው አት ዘ ሴም ዳይሬክሽን ሁለቶቹም ሲጓዙ፣ ሁለተኛው ደግሞ ኢን ኦፖዚት ዳይሬክሽን ሲጓዙ ማለት ነው። የመጀመሪያው ስንመለከት ምንድን ነው? ዌን ቱ ቦዲስ ሙቭስ ሙቭ ኢን ዘ ሴም ዳይሬክሽን ነው የሚለን። በተመሳሳይ ዳይሬክሽን የሚጓዙ ከሆነ ዘ ሬሌቲቭ ቬሎሲቲ ኢዝ ዘ ዲፈረንስ ኢን ዜር ስፒድ ማለት ነው። እንግዲህ ሬሌቲቭ ስፒድ ወይንም ቬሎሲቲ የምንለው በስትሬት ላይን ስለሆነ እያወራን ያለ ነው ማለት ነው። ምንድን ነው የሚሆነው? ዘ ዲፈረንስ ኦፍ ዘቱ ነው የሚሆነው ማለት ነው። ማለት ነው ዘ ሬሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ ከተባል ቬሎሲቲ ኤ ማይነስ ቬሎሲቲ ኦፍ ቢ ብለን ነው የምንሄደው ማለት ነው። ቢቀየርስ ለምሳሌ ዘ ሬሌቲቭ ቬሎሲቲ ኦፍ ቢ ዊዝ ሪስፔክት ቱ ኤ ቢባለስ ምንድን ነው የምናደርገው ስንል ቬሎሲቲ ኦፍ ቢ ማይነስ ቬሎሲቲ ኦፍ ኤ ማለት ነው የምናደርገው። ልክ እዚህ ላይ ምንም አዲስ ነገር የለውም ማለት ነው። ስለዚህ ይህንን እንደዚህ ብለን እንሄዳለን ማለት ነው። ሌላው ሁለተኛው ነገር ደግሞ ምንድን ነው? ኢንኦፖዚት ዳይሬክሽን በሚሆንበት ጊዜ ምንድን ይሆናል ስንል ምንድን ነው የሚሆነው? ይሄ ፕላስ ነው የሚሆነው። ለምን ፕላስ ሆነ ስንል ለምሳሌ አሁን ዘ ሬሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢን ፈልጉ ስንባል ይሄኛው ቢ የሚባለው ቤክ እንትን ቢ የሚባለው ቬሎሲቲ የቢ ቬሎሲቲ ከማን አንጻር? ከኤጋ አንጻር በተቃራኒ ዳይሬክሽን ነው የሚገኘው ማለት። ስለዚህ ተቃራኒ ስናደርገው እዚህ ላይ ልክ እዚች ላይ እንደዚህ እናደርግና እዚች ማይነስ እናደርጋታለን ማለት ነው። ልክ እዚህ ላይ ማይነስ እናደርገው ማይነስ ማይነስ ፕላስ ስለሚሆን ማለት ነው። ስለዚህ እንየው እስቲ ዌን ዘይ ሙቭ ኢን ኦፖዚት ዳይሬክሽን ነው የሚለው። በኦፖዚት ዳይሬክሽን የሚጓዙ ከሆነ ዘ ስፒድ ኦፍ ኤ ሬሌቲቭ ቱ ቢ ወይንም ዘ
relative velocity of A with respect to B bilen magdat inçilalem bilen an will be what? This one. The relative velocity of A with respect to B maalet. Velocity A minus of nara gina velocity of B huana. Ya maalet no? Velocity of A plus velocity of B huana maalet no. Ya maalet no? Ba magnitude nuglas oka tabal lakin de z huana maalet no. The relative velocity of A with respect to B maalet. Velocity A plus velocity of B bilen no yemin heyde o maalet no. Ehe le misal haun makina la yani. Sattay u kaya chu. Lek ulet makina uçin nantan metiru bet makina na. Kafita fitaçin de morela makina batakara inerishin bi heyde. Mendin no? ልክ መኪናው ሲያልፍ በጣም በፍጥነት እያለፈ ነው ይመስለን። ያ ማለት ሪሌቲቭ ቬሎሲቲው በጣም ሃይ ነው ማለት ነው። ያ ማለት የሁለታችንም ተደምሮ ነው የሚታየን ማለት ነው። የሁለታችንም ቬሎሲቲ ተደምሮ ከፍተኛ ነው ብለን እናስባለን። ነገር ግን በተመሳሳይ ዳይሬክሽን ግን የምንሄድ ከሆነ ምንድነው በጣም ፍጥነቱን አናቅም። እንደውም ይባስ ብሎ እንደውም በተቃራኒ ዳይሬክሽን የምንሄድ ነው የሚመስለን ማለት ነው። አንደኛው ወደ ኋላ ለምሳሌ እኛ መኪና እየፈጠረ ከሆነ የሁለተኛው መኪና ደግሞ እኛ ከኛ ኋላ ያለው ማለት ነው። እየቀነሰ ወደ ኋላ የሚሄድ ነው የሚመስለን። ነገር ግን በተመሳሳይ ዳይሬክሽን እየሄድ ነው ማለት የማት ማለት ነው። በተመሳሳይ ዳይሬክሽን ሲሆን ስፒዳችን ይቀንሳል ማለት ነው። ሪሌቲቭ ቬሎሲቲያችን የቀነሰ ነው የሚሆነው ማለት ነው። ምክንያቱም ዘ ዲፈረንስ ኦፍ ዘቱ ስለሆነ ማለት ነው። ስለዚህ እናያለን ማለት ነው። ሌላው ማወቅ የሚጠበቅብን ነገር ምንድን ነው? ቬሎሲቲ ኦፍ ኤ ሬሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ እና ዘ ሬሌቲቭ ቬሎሲቲ ኦፍ ቢ ዊዝ ሪስፔክት ቱ ኤ እኩል ናቸው። ማግኒቱድ ደረጃ በማግኒቱድ ደረጃ እኩል ናቸው፣ ነገር ግን ኢን ኦፖዚት ዳይሬክሽን ማለት ነው። ነገር ግን ዳይሬክሽናቸው ግን ኦፖዚት ነው ማለት ነው። ይህንም ታሳቢ እናደርጋለን ማለት ነው። ያ ማለት ነው ይህንን ማለት ነው። ዘ ሬሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ ማለት ዘ ማይነስ ማይነስ ኦፍ ቬሎሲቲ ዘ ሬሌቲቭ ቬሎሲቲ ኦፍ ቢ ዊዝ ሪስፔክት ቱ ኤ ማለት ነው። ምንም አዲስ ነገር የለውም ማለት ነው። ይሄ ማለት ነው ስንል ይህን ስንመለከት ምንድን ነው? ዛት ኢዝ ዋይ ቱ ኦብዘርቨርስ ኢን ሬሌቲቭ ሞሽን ፊል ዛት ዘይ አር ሙቪንግ ኢን ኦፖዚት ዳይሬክሽን ነው። ይሄኛው ኢኩዌዥን ምን ያመለክተናል ስንል ይሄኛው ኢኩዌዥን ማለት ነው ልክ ሁለቱ ኦብዘርቨሮች አሉ ኢን ሬሌቲቭ ሞሽን ማለት ነው። ሁለቶቹም በሬሌቲቭ ሞሽን ነው ያሉት። አንደኛው ከአንደኛው መኪና ለምሳሌ በመኪና ኤግዛምፕል ምንሽ፣ ሌላኛው ደግሞ በሌላ መኪና ላይ ቢሆን ሁለታቸውም ኢን ኦፖዚት ዳይሬክሽን እንደሄዱ ያስባሉ ነው ይሄ ኢኩዌዥን የሚነግረን ማለት ነው። ልክ መኪና ላይ ብንሄድ ሁለታቸው በተመሳሳይ ዳይሬክሽን እየሄድን እንኳን ቢሆን አንደኛው ስፒዱ የተለያየ ነው ብለን ብናስብ ማለት ነው። ስፒዱ ያነሰው ወደ ኋላ ይቀራል፣ ስፒዱ የጨመረው ደግሞ ወደፊት ይሄዳል። ያ ማለት ነው ምን እንዲሰማን ያደርጋል? ሁለቶቹ መኪናዎች በተቃራኒ ዳይሬክሽን እየሄዱ ነው ብለን እንድናስብ ያደርገናል ማለት ነው። እስኪ ኤግዛምፕል እንመልከት። የመጀመሪያ ኤግዛምፕላችን ምንድነው የሚለው? ዘ ሬሌቲቭ ቬሎሲቲ ኦፍ ቱ ካር ኢዝ ዋት this one 60 meter per second when they are moving in opposite direction ማለት ነው። በኦፖዚት ዳይሬክሽን በሚጓዙበት ጊዜ ስፒዳቸው ሪሌቲቭ ቬሎሲቲያቸው ስንት ነው የሚሆነው? 60 meter per second ነው። ሪሌቲቭ ቬሎሲቲ ኢን ኦፖዚት ዳይሬክሽን ማለት ነው ዘ ሪሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ እንፈልጉ ከተባለ ምንድነው የምናደርገው? ሁለቶቹ መደመር ነው ብለን የተነጋገርነው። ሌላው ደግሞ የተሰጠን ነገር ምንድነው? 20 ሜትር ፐር ሰከንድ ተሰጥቶናል። 20 ሜትር ፐር ሰከንድ ሪሌቲቭ ቬሎሲቲ ማለት ነው when they are moving in the same direction ማለት ነው። በተመሳሳይ ዳይሬክሽን ሲጓዙ እንደገና ደግሞ ስንት ሬሌቲቭ ቬሎሲቲ ያላቸው? 20 ሜትር ፐር ሰከንድ ተሰጥቶናል ማለት ነው። ዘን ፈልጉ የተባለው ምንድነው? what is the speed of each car ነው የሚለን። እያንዳንዷ የቬክተር የካር ኤ እና የካር ቢን ወይንም የሁለቱን የእያንዳንዳቸውን ስፒድ ፈልጉን የተባለው ማለት ነው። ስለዚህ እንፈልጋለን ማለት ነው። ለምሳሌ ይሄኛው አለ፣ ይሄኛው መኪና ማለት ነው። ይሄኛው ካር ኤ ያህል ይሄ ካር ኤ ወደ ኢስት እየተጓዘ ነው፣ ካር ቢ ደግሞ ወደ ዌስት እየተጓዘ ነው። ያ ማለት ኢን ኦፖዚት ዳይሬክሽን ነው ያሉት ማለት ነው። ሁለተኛውን ስንመለከት ደግሞ ሁለተኛው ፕሪኮንዲሽን ማለት ነው። ነገር ግን የነዚህን ሬሌቲቭ ቬሎሲቲ ስንፈልግ የመጀመሪያውን ማለት የመጀመሪያውን ሬሌቲቭ ቬሎሲቲ ስንፈልግ ስንት ነው የመጣልን? 60 ሜትር ፐር ሰከንድ። 60 ሜትር ፐር ሰከንድ ማለት ቬሎሲቲ ኤ ሲደመር ቬሎሲቲ ቢ እዚህ ኳርስቱ 60 ሜትር ፐር ሰከንድ ብለን እንጽፋለን ማለት ነው። ሁለተኛው ላይ ስንመለከት ኢን ዘ ሴም ዳይሬክሽን ነው፣ ሁለታቸውም ወደ ኢስት ነው እየተጓዙ ያሉት። ይሄ አቅጣጫው እንደሚነግረን ማለት ነው። ስለዚህ ቬሎሲቲ ኤ እና ቬሎሲቲ ቢ ወይንም ካር ኤ እና ካር ቢ አት ዘ ሴም ዳይሬክሽን ከሆኑ ዘ ሬሌቲቭ ቬሎሲቲ ኦፍ ኤ ዊዝ ሪስፔክት ቱ ቢ እንፈልጉ ከተባለ ምንድን ነው የምናደርገው? ስፒድ ኤ ማይነስ ወይንም ቬሎሲቲ ኤ ማይነስ ቬሎሲቲ ኦፍ ቢ ብለን ነው የምንሄደው ማለት ነው። ስለዚህ ወደ ስራችን እንሂድ እስቲ። ኦኬ ዘን የተሰጠን ምንድን ነው ስንል ቬሎሲቲ ኤ ፕላስ ቬሎሲቲ ቢ ኢዝ ኢኳልስ ቱ 60 ሜትር ፐር ሰከንድ ነው ማለት ኢን ዘ ሴም ዳይሬክሽን ኢን ኦፖዚት ዳይሬክሽን ሲጓዙ ማለት ኢን ኦፖዚት ዳይሬክሽን ሲጓዙ ስፒዳችን ስንት ነው? 60 ሜትር ፐር ሰከንድ ተሰጥቶናል። በኢን ኦፖዚት ዳይሬክሽን የሚጓዙ ከሆነ ደግሞ ይሄን ነው ይሄን ፎርሙላ ነው የምናውቀው አይደል? ቬሎሲቲ ኤ ሲደመር ቬሎሲቲ ቢ ኢዝ ኢኳልስ ቱ 60 ሜትር ፐር ሰከንድ ብለን ነው የምናውቀው። ስለዚህ when they are moving in opposite direction ማለት ነው ኢን ኦፖዚት ዳይሬክሽን ሲጓዙ ይሄን እናገኘን ማለት ነው። ኢን ዘ ሴም ዳይሬክሽን በሚሆኑበት ጊዜ ስንል ደግሞ
velocity A minus velocity of B is equal to this one ማለት ነው ዩኒ ሜትር ፐር ሰከንድ when they are moving in the same direction ማለት ነው። በተመሳሳይ ዳይሬክሽን ሲጓዙ ደግሞ ይሄኛው ተሰጥቶናል ማለት ነው። ስለዚህ ምን ማድረግ ነው? ሁለት ኢኩዌሽኖች አሉ፣ ሁለት አናውን ቫሪያብል ያለው። ስለዚህ በሁለት ኢኩዌሽን ውስጥ ላይ ሁለት አናውን ቫሪያብሎች መፈለግ እንችላለን ማለት ነው። ስለዚህ እንፈልግ ዘን ዊ ሃቭ ኢኩዌሽንስ ነው የሚለን ይሄኛው ኢኩዌሽን ማለት ነው። ሲሚልታነስ ኢኩዌሽን አደረግናቸው ማለት ነው። VA + VB = 60 VA - BB = 20 ብለን ሄድን ማለት ነው። ዘን ሁለቶችን እንደምራቸው እንግዲህ ሲሚልታነስ ኢኩዌሽን እንዴት ይሰራል የሚለው ነገር ብዙ አሰራሮች አሉት። ይሄኛው ለምሳሌ የመጀመሪያውን ኢኩዌሽን ኢንተርምስ ኦፍ ቢ ትገልጹት እና ከዚህ ውስጥ ላይ ሳብስቲት አድርጋችሁ የፈለግነውን መጠቀም እንችላለን ማለት ነው። ስለዚህ እኛ ግን መደመር ኢሊሚኔሽን ሜትር ነው እየተጠቀምን ያለው ማለት ነው። ስለዚህ ስንደምረውን ይመጣላል ይሄ በዚህ ይጣፋል አይደለ ሲደመሩ ይሄኛው ደግሞ ትዋይስ ኦፍ ቢኤ ይመጣል። ይሄኛው ደግሞ 80 ይመጣል። ስለዚህ እንደምረው አድ ዘቱ ኢኩዌሽንስ ነው የሚለን 2ቢኤ ኢዝ ኢኳልስ 80 ይመጣል። ቅድም እንደነገርኳችሁ ቢኤ ኢዝ ኢኳልስ 40 ሜትር ፐር ሰከንድ ማለት ነው። ስለዚህ ቬሎሲቲ ኦፍ ኤ ስንት ነው ማለት ነው? በ40 ሜትር ፐር ሰከንድ ነው እየተጓዘ ያለው ማለት ነው። ስለዚህ ይሄን ካገኘን በኋላ ከፈለግን እዚህ ላይ መተካት፣ ከፈለግን ደግሞ ሁለተኛው ኢኩዌሽን ላይ መተካት ወይዝ ስንተካ ቬሎሲቲ ኦፍ ቢ መፈለግ ማግኘት እንችላለን ማለት ነው። ስለዚህ ቬሎሲቲ ኦፍ ቢ ካን ቢ ካልኩሌትድ ባይ ዩዚንግ ኤዘር ኢኩዌሽን 1 ኦር ኢኩዌሽን 2 ነው የሚለን። ዘን ቢቢ ኢዝ ኢኳል ስንት ይመጣልና 20 ሜትር ፐር ሰከንድ ማለት ነው። ስለዚህ ሲደመሩ 20 ሲደመር 40 60 ይመጣል። እንደዚህ ደግሞ ቬሎሲቲ ኤ ማይነስ ቬሎሲቲ ቢ ስናደርገው ደግሞ መልሶ 20 ይመጣል ማለት ነው። ስለዚህ ይህንን በዚህ ጨረስን ማለት ነው። ወደ ሁለተኛው ኤግዛምፕል እንሄድ ለምሳሌ። ስለዚህ እዚህ ላይ አሁን ዜርፎር ዘ ስፒድ ኦፍ ካር ኤ ኤንድ ካር ቢ ኢዝ ዚስ ዋን ነው የሚለን። የካር ኤ 40 ሜትር ፐር ሰከንድ ነው፣ የካር ቢ ደግሞ በ20 ሜትር ፐር ሰከንድ እየተጓዘ ነበር ሪስፔክቲቭሊ ይለናል ማለት ነው። ስለዚህ ይህንኛውን እንትን እናደርጋለን ማለት ነው። ስለዚህ ወደ ሁለተኛ ኤግዛምፕል እንሄድ። ሁለተኛ ኤግዛምፕል ምንድን ነው የሚለው፣ ኤ ፖሊስ ጂፕ ኦን ኤ ፔትሮል ዲዩቲ ኦን ኤ ናሽናል ሃይዌይ ወዝ ሙቪንግ ዊዝ ኤ ስፒድ ኦፍ 54 ኪሎ ሜትር ፐር ሃወር ኢን ዘ ሴም ዳይሬክሽን ኢት ፋይንድስ ኤ ቲ ፕራሽንግ አፕ ኢን ኤ ካር አት ዘ ሬት ኦፍ ዚስ ዋን ነው የሚለው። ኢን ዘ ሴም ዳይሬክሽን ፖሊስ ሰብ ኢንስፔክተር ፋየርድ አት ዘ ካር ኤ ቲ ዊዝ ሂዝ ሰርቪስ ሪቮልቨር ዊዝ ኤ መዘል ስፒድ ኦፍ ዚስ ዋን ነው የሚለው በ 100 ሜትር ፐር ሰከንድ ማለት ነው። ዘን ዋት ኢዝ ዘ ስፒድ ዊል ዘ ቡሌት ሂት ዘ ካር ኦፍ ዘ ቲፍ ነው የሚለን። እንግዲህ ይሄ ምንድን ነው? ለምሳሌ በአማርኛ በቀላል አማርኛ ስናወራው ምንድን ነው የመጀመሪያው ምንድን ነው? የሆነ ፖሊስ መኪና በ54 ኪሎ ሜትር ፐር ሀወር እየተጓዘ ነበረ ይለናል። ከዛ ልክ በተመሳሳይ ዳይሬክሽን የሆነ ሌባ ሰርቆ በመኪና ይህ ውስጥ እየሄደ አገኘው ወይንም ተገናኙ ብለን እናስብ፣ ከፊት ለፊቱ ማለት ነው። ያማትም ማለት ነው በመቶ 26 ኪሎ ሜትር ፐር ሀወር ነው የሌባው መኪና እየሄደ ያለው ማለት ነው። ኢን ዘ ሴም ዳይሬክሽን ይለናል ማለት ነው። ዘን ፖሊሱ ምን አደረገ? እንግዲህ የፖሊስ መኪና አይታችኋቸው እንደሆነ ከላይ ጥይት አላቸው አይደለ? እነዛ ጥይቶች ታዲያ ተኮሰበት በዛ ጥይት ማለት ነው። በሚተኩስበት ጊዜ የዛ ጥይት ስፒዱ ስንት ነው? በመቶ ሜትር ፐር ሰከንድ ነው የሚጓዘው ይለናል። ዘን ምንድን ነው የሚለን? በመቶ ሜትር ፐር ሰከንድ የሚጓዝ ነው ማለት ነው፣ የመዘለ ስፒዱ ማለት ነው። ዘን ጥያቄያችን ወደ ጥያቄያችን ስንመጣ ምንድን ነው ጥያቄያችን? ምንድን ነው የሚለው? የሌባውን መኪና በምን ያክል ስፒድ ነው ያቺ ቡሌቷ ወይንም ምንድን ነው የምትባለው ያቺ ጥይት የምትመታዋ ማለት ነው፣ ጥይቷ ማለት ነው፣ ጥይቷ የሌባውን መኪና በምን ያክል ስፒድ ነው የምትመታው ነው የሚለው ማለት ነው። ስለዚህ ሬሌቲቭ ቬሎሲቲ ነው አሁንም ጥያቄያችን ማለት ነው። ምንም መወዛገብ የለብንም ማለት ነው። ስለዚህ ወደ እንትናችን ወደ ጊቭናችን ስንመጣ ምንድን ነው ዘ ስፒድ ኦፍ ዘ ፖሊስ ጂፕ ማለት የፖሊሱ ስፒድ ምን ያክል ነው ስንል ቪፒ ኢዝ ኢኳልስ ቱ 54 ኪሎ ሜትር ፐር ሃወር ብለን ሄድን ማለት ነው። የማት ማለት ነው 54 ኪሎ ሜትር ፐር ሃወርን ወደ ሜትር ፐር ሰከንድ እንቀይረዋለን። ምክንያቱም የመዘል ስፒዳችን ስንት ነው? በመቶ ሜትር ፐር ሰከንድ ስለሆነ የተሰጠን ማለት ነው። ስለዚህ ኪሎ ሜትር ፐር ሃወርን ወደ ሜትር ፐር ሰከንድ እንዴት እንቀይራለን? ከዚህ ቀደም አውርተነዋል። በ10/36 ማባዛት ነው። ሜትር ፐር ሰከንድ ወደ ኪሎ ሜትር ፐር ሃወር ለመቀየር ደግሞ በ3.6 ማባዛት ወይንም በ36/10 ማባዛት ነው ብለን የተነጋገርነው። ዘን ይሄው ስናባዛው 15 ሜትር ፐር ሰከንድ ይመጣልናል ማለት ነው። ሌላው ምንድን ነው? ዘ ስፒድ ኦፍ ዘ ቲፍ ካር ነው የሌባው መኪና ስፒዱ ማለት ነው። ስፒዱ ስንት ነው? በ126 ኪሎ ሜትር ፐር ሃወር ነበር የሚጓዘው። ይህንን ወደ ስፒድ ወደ ሜትር ፐር ሰከንድ ስንቀይረው ምን ይመጣልናል? 35 ሜትር ፐር ሰከንድ ይመጣል፣ በ10/36 ማባዛት ማለት ነው። ሌላው መዘር ስፒድ ኦፍ ዘ ቡሌት ማለት የቡሌቷ ስፒድ ስንት ነው የተባል ነው? የጥይቷ ስፒድ ማለት ነው 100 ሜትር ፐር ሰከንድ ተሰጥቶናል ማለት ነው። ስለዚህ ጥያቄያችን ምንድን ነው? ያቺ ቡሌት መኪናውን በምን ያክል ነው የምትመታው ነው የሚለን ማለት ነው። ስለዚህ እንየው።
ዘ ሬሌቲቪስቲ ኦፍ ዘ ካር ዊዝ ሪስፔክት ቱ ፖሊስ ነው የሚለን። እንግዲህ መጀመሪያ ላይ ምንድን ነው ዘ ሬሌቲቪስቲ ኦፍ ዘ ካር ዊዝ ሪስፔክት ቱ ፖሊስ ማለት መኪናችን አለ አይደለ? የሌባው መኪና አለ። ከዛ ከፖሊሱ አንጻር እናነጻጽረዋለን ማለት ነው። ማለት ነው የፖሊሱ መኪና ስፒዱ ስንት ነበረ? በ15 ሜትር ፐር ሰከንድ ነበር የሚጓዘው። የሌባው መኪና ደግሞ በ35 ሜትር ፐር ሰከንድ ነበር የሚጓዘው። ስለዚህ ዘ ሪሌቲቭ ቬሎሲቲ ኦፍ ዘ ካር ዘ ቲፍ ጋር ካር ማለት ነው። ካር የሚባለው ምንድን ነው? የሌባውን ነው። ካር የምትለው መወዛገብ የለብንም። የሌባው ማለት ነው። የሌባው ከማን አንጻር? ከፖሊሱ አንጻር ማለት ነው። ስለዚህ ስንሰራ ምንድን ነው? ቪሲ ማይነስ ቢፒ እንላለን ማለት ነው። ከዚህ ቀደም ያወራ ነው ማለት ነው። በሴም ኢን ዘ ሴም ዳይሬክሽን ከሆኑ ምንድን ነው የምናደርገው? ቪሲ ማይነስ ቢፒ ነው የምናደርገው። ዘ ዲፈረንስ ኦፍ ዘቱ ነው ብለን የተነጋገር ነው። ስለዚህ 35 ሲቀነስ 15 እናደርገው በ20 ሜትር ፐር ሰከንድ ነው ማለት ነው እየተጓዘ ያለው። ያ ማለት የሌባው መኪና ከፖሊሱ አንጻር ሲታይ በ20 ሜትር ፐር ሰከንድ ነው እየተጓዘ ያለው ማለት ነው። ዘን ምንድን ነው የምናደርገው? ከዛ በኋላ ዘ ሬቲቭ ቬሎሲቲ ኦፍ ዘ ቡሌት ዊዝ ሪስፔክት ቱ ዘ ካር። ከዛ በኋላ የቡሌቷ ይቺ ምንድን ነው ቡሌቷ አለች አይደለ? የጥይቷ ስፒድ ደግሞ ከሌባው መኪና አንጻር ምን ያክል ነው እየተጓዘች ያለችው የሚለውን አገኘን ማለት ምን አገኘን ማለት ነው? ያንን መኪና የምትመታበትን ስፒድ አገኘን ማለት ነው። ያቺ ቡሌት መኪናውን የምትመታበትን አገኘን ማለት። ስለዚህ ዘ ሪሌቲቭ ቬሎሲቲ ኦፍ ዘ ቡሌት ዊዝ ሪስፔክት ቱ ዘ ቲፍስ ካር ማለት እዚህ ኳልስቱ ቪፒ ማይነስ ቪሲፒ ማለት ነው። ከዚህ ቀደም ነው ኢን ዘ ሴም ዳይሬክሽን ሁለታቸውም ስለሆኑ ማለት ነው። ዘ 100 ሜትር ፐር ሰከንድ ሲቀነስ 20 ሜትር ፐር ሰከንድ ስናደርገው ስንት ይመጣልና? 80 ሜትር ፐር ሰከንድ ይመጣልና ማለት። ስለዚህ ይሄ ምን ይነግረናል? ዜርፎር ዘ ቡሌት ዊል ሂት ዘ ካር ዊዝ ዘ ቬሎሲቲ ኦፍ ዘ ዋት በ80 ሜትር ፐር ሰከንድ ነው ማለት ነው። ያቺ ጥይቷ የሌባው መኪና የምትመታው ማለት ነው። ስለዚህ ይሄንን ታሳቢ እናደርጋለን ማለት ነው። ስለዚህ ቀላል ጥያቄ ነው። ይሄንን አሁን ግን መወዛገብ የለብንም ማለት ነው። መጀመሪያ ላይ መኪናው የመኪናውንና የፖሊሱ መኪናና የሌባው መኪና ሬሌቲቭ ቬሎሲቲ ፈለግን። ከዛ የዛን ሬሌቲቭ ቬሎሲቲ ያገኘን ማለት መዘል ስፒዳችን ደግሞ አለ። የመዘል ስፒዳችን እንደገና ከሬሌቲቭ ቬሎሲቲ ኦፍ ቡሌት ዊዝ ሪስፔክት ቱ ካር ጋር እናነጻጽረውና ምን እናገኛለን ማለት ነው። አይ ሚን ዘ ሬሌቲቭ ቬሎሲቲ ኦፍ ዘ ካር ዊዝ ሪስፔክት ቱ ፖሊስ እንሰራና ከዛ በኋላ ሁለቶቹን ዲፈረንስ እንወስድ ያቺ ቡሌታችን የምትመታ ይሄ የሌባው መኪና የምትመታበትን ስፒድ ማግኘት እንችላለን ማለት ነው። ስለዚህ እዚህ ላይ እንጨርሳለን ማለት ነው። ላይክ፣ ሼር፣ ሰብስክራይብ አድርጉልን፣ ኮሜንታችሁን ጻፉልን። እንደጀማሪነታችንም አሁንም ስህተት ሊገኝብን ስለሚችል ማለት ነው የእናንተ ሀሳብ አስተያየት ነው ለእኛ ጥንክርና የሚያገለግለን ማለት ነው። እናመሰግናለን።